Eso, tonana tsabolait. Eso, tonana tsabolait. የስኳርን ዋጋ መናር ተከትሎ የሚናፈሱት ወሬዎች እንደ መንግስት በዝምታ ማለፍ ተገቢ አይመስለንም። በእርግጥ የዛሬ ሌንዳችን የኢኮኖሚውን እድገት በተመለከተ ወይም የመለከ አመቱን ግብ ለማሳካት ከያዝነው አጀንዳ ቢሆንም ተከሰተ እየተባለውና በአንዳንድ ጥገኛ አስተሳሰብ በነገሰባቸው አልባልተኞች እየተናፈሰ ስላለው አንዳንድ የተዛባ ወሬ ማስተካከያ ለመስጠት ነው። ተከሰተ የተባለው የኑሮ ውድነት አልባልተኞች እንደሚሉት ሳይሆን እያስመዘገብን ካለው የኢኮኖሚ እድገት ጋር የመጣ በመሆኑ እውነታው አልባልተኞች እንደሚያናፍሱት እንዳልሆነ በተጨባጭ እያስመዘገብን ካለነው የኢኮኖሚ እምርታ ጋር የመጣ መሆኑ እንዲታወቅ ነው። እንደ አሳብ ማንም በነፃነት የፈለገውን መናገር መግለጽ ይችላል። ይሄ በህገ መንግስቱ የተቀመጠለ ዲሞክራሲያዊ መብት ሆኖም ይህ ዲሞክራሲያዊ በሆነ መንገድ የሚነገሩ የሚናፈሱ ወሬዎች በዝምታ ለማለፍ ማስተካከያ ለመስጠት በማሰብ እና የመንግስትም ኃላፊነት በመሆኑ በዚህ እንዲታረም ለማሳሰብ ጥያቄ መጠየቅ ይቻላል። እሺ፣ ስለተፈቀደልኝ አመሰግናለሁ። እኔ የድሮ መወደድና ስሜቱ የሚሰማዎችን እንዲነግሩ ነው። የኑሮ ውድነት አለ ብሎ በእርግጠኝነት ማስቀመጥ አስቸጋሪ ነው። ያም ሆኖ የተወሰኑ ችግሮች የኢኮኖሚ እድገቱ በፈጠረው አንዳንድ ሁኔታዎች በህዝብ ላይ ተከስቷል። ለምሳሌ አንዱና ዋነኛው የጤፍ ዋጋ መጨመር ነው። ጥያቄው የጤፍ ዋጋ መጨመሩ ላይ አይደለም፣ ለምን ጨመረ የሚለው ላይ ነው። የጀመረው ጊዜው ወይም ዘመኑ ሊያራምደን በሚችለው መልኩ በነደፍ ነው አዲሱ የግብርና ምርት ፖሊሲያችን ጋር በተያያዘ ገበሬው የተሻለ ምርት አምርቱ የተሻለ ዋጋ መፈለጉ ነው። በመሰረቱ ሀገራችን ጤፍ ችግር የለባት። የቆላ ጤፍ፣ የደጋ ጤፍ፣ የወይነ ደጋ ጤፍ፣ ጥቁር ጤፍ፣ ቀይ ጤፍ፣ ባኛ ጤፍ፣ ነጭ ጤፍ፣ ሰርገኛ ጤፍ አለው። ብዙ አይነት የጤፍ አይነቶች በሀገራችን ውስጥ አሉ። ችግሩ መርቶ በመላቱ ላይ እየተፈጠረው ነው። ህብረተሰቡ አቅሙ ፈቀደ መጠን የተሻለ ጤፍ ይፈልጋል። ገበሬው የተሻለ ጤፍ አምርቶ የተሻለ ዋጋ ይፈልጋል። ገበሬው በተሻለ ዋጋ አትሽጥ ማለት አንችል። እሺ፣ አመሰግናለሁ። ችግሩ ጤፍ ብቻ አይደለም፣ ሌሎች ሸሮቹም ዋጋቸው አይቀነስ ብሏል ነው የሚባለው። በዚህ ላይ ያሉት አስተያየት የሚባለው ስለተባለው የማውቀው ነገር የለም። ለጊዜ ደረሰኝ መረጃ ይህ ብቻ ነው። በድጋሚ አመሰግናለሁ። ቅድም ሲገልጹልን ከላይ ጠየቀ ጥያቄ ላይ ሲመልሱ የኢኮኖሚ እድገቱ የፈጠረው አንዳንድ ሁኔታዎች ነበሩ፣ ሁለት የተወሰኑ ችግሮች የተፈጠሩት ብለዋል። እነዚህ አንዳንድ ሁኔታዎች ያሉትን ቢያብራሩ። ወደኋላ መመለሱ አስፈላጊ አይመስለኝ። አመሰግናለሁ። የስኳር ዋጋ መናርን በተመለከተ የሚል ካለ ጥሩ። እሱ ደግሞ ብዙ የተለየ ነገር የለውም። የስኳር ፍላጎት መጨመርን ተከትሎ ይመጣል። የኢኮኖሚ ሲያደግ የህዝቡ ፍላጎት በዛ መጠን ይጨምራል። ይህም የሚያሳየው የሀገራችን የኢኮኖሚ ምርታ። የስኳር ፍላጎት በሀገር ውስጥ ካለው የስኳር ምርት ጋር ፍጆታው ሊጣጣ ባለመቻሉ መጠነኛ የዋጋ ጭማሪ ሊያስከትል ይችላል። ያም ሆኖ መንግስት ይህን በዝምታ አልተመለከተ። ሁኔታዎችን ለመረዳዳት ጥረት የተደረገ ነው። እሺ፣ በድጋሚ ድምፅ ስለተሰጠኝ አመሰግናለሁ። የስኳር ዋጋ መናር አስመልክቶ ለቀረበልዎት ጥያቄ ሲመልሱ መጠነኛ ለውጥ
Sudah gara